በህይወቴ ውስጥ ዲሲዥን ሜክ ሳደርግ ልክ እንደዚህ ነው። ነገር ግን ሁሉ ጊዜ እንደዚህ አይነት ሰው ነበርኩ ማለት አይደለም። ከድሮም ጀምሮ ውሳኔዎችን ሲወስን ልክ እንደዚህ ነው ማለት አይደለም። ከምንም በላይ ደግሞ ሰዎችን ለማስደሰት ወይም ደግሞ ይሄ ፒፕል ፕሊዘር የሚባሉ አለ አይደለ? ልክ እንደዚህ አይነት ሰው ነበርኩ። እሱም ብቻ አይደለም፣ ለረጅም ጊዜ ደግሞ የህይወት ፕሪንሲፓል አርጌ ስኖርበት የነበረው አንድ ፍሬዝ አለች። እሱ ምንድነው? ከታገሱት ሁሉም ያልፋል ነው። አሁን የተናገርኩት ቃል ለእናንተ አዲስ ነው ማለት ይከብደኛል፣ ምክንያቱም አብዛኞቻችን ይሄንን ነገር ስንሰማው ነበረ። ጀስት ሃርድ ላይፍ ካላችሁ፣ በጣም የሚከብድ ነገር ውስጥ ካላችሁ ጀስት ሲምፕሊ ታገሱት፣ ሁሉ ነገር ያልፋል። አሁን ላይ ያለሁትን ሰውና በፊት የነበረኝን ማንነት ደግሞ ሳነጻጽር በጣም የሚገርም ትልቅ ልዩነት ነው ያለው። ከአጠገቤ ያሉት ሰዎች ሲያድጉ ስመለከት፣ ከአጠገቤ ያሉት ሰዎች የተሻለ ህይወት ሲኖራቸው፣ የተሻለ ላይፍ ሲኖሩ፣ እኔ ጀስት ሲምፕሊ ማድረግ ያለብኝ ብዬ የማስበው ቁጭ ብዬ መጠበቅ ነው። ላይክ የሆነች ቤስት ነገር ሀፕን ታደርግልኛለች፣ ጊዜውን ጠብቆ ሁሉ ነገር ይሆንልኛል። እኔ ማድረግ ያለብኝ ነገር ጀስት ሲምፕሊ በትዕግስት መጠበቅ ብቻ ነው። አንድ ኦር ደግሞ የሆነ ቀላል የሆነ ነገር ይሆናል የሚል አስተሳሰብ ነበር። ሶ ያደረኩት ነገር ምንድነው? ጀስት ቁጭ ብዬ ነገሮች እስከሚከናወኑልኝ ድረስ መጠበቅ ብቻ ነበር ማለት ነው። ነገር ግን ከጊዜ በኋላ ህይወቴ ውስጥ የሆነ ነገር ተፈጠረ። አንድ ያ የተፈጠረው ነገር ደግሞ አንድ ውሳኔ እንድወስን አድርገኝ። ያ ውሳኔ ግን ቀላል ነገር አይደለም፣ ምክንያቱም ኢትስ አይዘር መኖር አለብኝ ወይ ደግሞ መሞት አለብኝ። that's it። የነበረኝ ምርጫዎች እነዚህ ብቻ ነበሩ። ስለዚህ ልኖር ወይንስ ራሴ ላጥፋ? ይሄን ነገር ከዚህ በፊትም ነግሬያችኋለሁ እንዴት ህይወቴ እንዳሳለፍኩ። ስለዚህ እዚህ ላይ እንዴት ነው ያወራው ጊዜ አልፈጅባችሁ። ነገር ግን ያ ውሳኔ መወሰን ነበረብኝ። አንድ ምናልባት እናንተ የምትገረሙበት ነገር ልንገራችሁ። አብዛኞቻችሁ ምናልባት ሮል ሞዴል ሊኖራችሁ ይችላል። ማለትም ይሄ የምትመለከቱት ሰው አለ አይደለ? እገሌም በሆን እገሌ እንደዛ ሰው እኮ በሆን ብላችሁ የምታስቡት ሮል ሞዴል አለ። በተኔ ፐርሰናሊ ሮል ሞዴል የለኝም። ማንንም አልመለከትም እገሌም በሆን ብዬ የማስበው ነገር የለም። ምክንያቱም አይ ዱ ቢሊቭ ማንም ሰው የራሱ ሰክሰስ ወይም ደግሞ ራሱ አቺቭ የሚያደርግበት የህይወት ጣሪያ ላይ ከደረሰ እዛ ቦታ የደረሰበት የራሱ የሆኑ ነገሮች አሉ ብዬ አምናለሁ። ስለዚህ የዛ ሰው መንገድና የኔ መንገድ ግን በፍጹም ተመሳሳይ አይደሉም። ስለዚህ የራሴን መንገድ ልራመድ ይገባል። ሶ የኔ ሮል ሞዴል አክቹሊ እኔ ራሴ ነኝ። አንድ ይሄ ነገር ስናገራችሁ ሊገርማችሁ ይችላል። yes የኔ ሮል ሞዴል እኔ ራሴ ነኝ። ግን እኔ ራሴን ስላችሁ ምን ለማለት ተፈልኩ ልንገራችሁ ነው። እኔ ወደፊት የምስላት አንድ ሴት አለች። ኦኬ ኢንዲፔንደንት የሆነች ሴት፣ ቤተሰቧን ቴክ ኬር የምታደርግ፣ ላቪንግ የሆነች፣ አጠገቧ ያሉትን ሰዎች ፕሮስፐር የምታደርግ፣ የምትረዳ፣ እኔ ብቻ ኢንቪዥን ያደረኳት ሴት አለች። ስለዚህ እሷን ሴት ስመለከታት ወይም ደግሞ ወደፊት መሆን የምፈልጋትን ሴት በደንብ አድርጌ ኢንቪዥን ሳደርጋት ሁሉ ጊዜ እንዴት ነው ሞቲቬትድ እሆናለሁ ወይም ደግሞ እሷን ለመሆን እጥራለሁ እለት እለት ማለት ነው። ስለዚህ ቤሲክሊ የኔ ሮል ሞዴል ማለት የኔ ፊውቸር ሰልፌ ናት ማለት ነው። and ምናልባት ደግሞ ይሄን ቪዲዮ የምትመለከቱ ሰዎች የራሳችሁ ሮል ሞዴሎች ሊኖሩ ይችላሉ, which is okay በነገራችን ላይ it's really nice. ነገር ግን እኔ I don't have that luxury and አጠገቤ ያሉ ሰዎችን ስመለከት ጭራሽ እንደ ሮል ሞዴል ልቆጥራቸው ይቅርና እነዛ ሰዎች እንዳልሆን ነበር የምጥራው. so basically የኔ ህይወት በጠቅላላ የማያቸውን ሰዎች ላለመሆንና እኔ መሆን የምፈልጋትን ሴት መሆን ነው. ስለዚህ ገብታችኋል፣ ሮል ሞዴሌ እሷ ናት ማለት ነው. so ቅድም እንግዲህ እንደነገርኳችሁ ህይወቴ ውስጥ የሆነ ነገር ሀፕን አደረገ፣ የውሳኔ ጊዜ ነበር. ስለዚህ የዚህን ጊዜ ቤተሰብን ማንንም መጠበቅ አልችልም ኦር ደግሞ የለብኝም ነበረ. ስለዚህ just simply መወሰን ብቻ ነበረብኝ. and ለመጀመሪያ ጊዜ በህይወቴ የወሰንኩት ውሳኔ ደግሞ እሱ ነበር. and ያ ውሳኔ ምን ነበር መሰላችሁ? እኔ የምፈልገውን ህይወት ለመኖር ወይም ደግሞ ማግኘት የምፈልጋቸውን in life ማለት ነው ለማግኘት መቁረጥ ያሉብኝ ነገሮች አሉ. ከነዛ መካከል አንዱ ቤተሰብ ነበረ. እውነቱን ለመናገር ይሄን ነገር መናገር ቀላል ነገር አይደለም ፐርሰናሊ ማለት ነው. ስለዚህ እናንተ ግን እንድትረዱት የምፈልገው ነገር አለ. ነገር ግን ይሄን ነገር ስናገር አንድ እንድትረዱ የምፈልገው ነገር ምንድነው? በህይወታችሁ ውስጥ ከባባድ ነገሮች ያጋጥማቸዋል. and እነዛ ነገሮች ደግሞ ውሳኔ የማትወስኑ ከሆነ ወይም ደግሞ የውሳኔ ሰዎች የማትሆኑ ከሆነ በጣም እጅግ ትልቅ ችግር ያጋጥማቸዋል. ነገሮች ላይ ሲመጣ ምንም ህዝዘት የማደርገው ነገር የለም። ምክንያቱም ብዙ ላይፍ ብዙም ባለለው actually አንዳንድ ላይፍ ኤክስፒሪየንሶች ስላሉ ምን ውሳኔዎች መወሰን እንዳለብኝ ምን ማድረግ እንዳለብኝና እንደሌለብኝ በደንብ አድርጌ ያውቃለሁ. ስለዚህ እናንተንም ልነግራችሁ የምፈልገው ነገር ልክ እንደዚህ ነው። የውሳኔ ሰዎች ልትሆኑ ይገባል። በህይወታችሁ ለውጥ የምትፈልጉ ከሆነ just please የውሳኔ ሰዎች ነው. and ምናልባት ደግሞ አሁን የማወራው ነገር ለሁላችሁም ሴንስ ይሰጣል ማለት አይደለም። ምክንያቱም አብዛኞቻችሁ ንቃተ ህሊና ከሌላችሁ የማወራው ነገር ጭራሽ ግራማይሊ ነው የሚሆንባችሁ. ምክንያቱም አብዛኛው ሰው ማለት ይቻላል በተለይ በኢትዮጵያ ሀገር ውስጥ ኮምፈርት ዞናችንን የምንወድ ሰዎች ስለሆነ ላይክ ያ ሴኩሪቲ እስካለን ድረስ አዳዲስ ነገሮችን አትሞክሩም. ላይክ I know for fact ለብዙ አመታት አንድ መስሪያ ቤት ውስጥ ተቀጥሮ የሚኖር ሰው አውቃለሁ. and ያንን ሰው ደግሞ ስጠይቀው ለምንድን ነው እንደዚህ የምታደርገው ወይም ደግሞ ለምን ነው አዲስ ስራ ያልፈለከው ብዬ ስጠይቅ የመለሰልኝ በጣም ናሳቀኝ። እሱ ምንድነው እንዴ በየወሩ እኮ ዘይት፣ ዱቄት፣ ስኳር ይሰጠኛል ለምን ብዬ ነው ከዚህ ስራ መውጣው ነው ያለኝ።
okay, I mean ለዛ ሰው ያ ነገር ሴንስ ሊሰጥ ይችላል ነገር ግን for me it does not. so አብዛኞቻችን ይሄ ኮምፎርት ዞን እኛ ቢውል ያደረግንበት ነገር ከዛ ውስጥ ካልወጣችሁ በስተቀር የምትፈልጉትን ነገር በፍጹም አታገኙም። ምክንያቱም አሁን ላይ እንበልና የምትፈልጉት ነገር ካላገኛችሁ ወይም ደግሞ የምታልሙትን ነገር አሁን እጃችሁ ውስጥ ከሌለ it's because ኮምፎርት ዞናችሁ ውስጥ አይደለም። የምትፈልጉት ነገር ሁሉ it's out of your comfort zone። ስለዚህ ሁላችሁም ከዛ ነገር ልትወጡ ይገባል። ግን ከመውጣታችሁ በፊት ደግሞ የውሳኔ ሰዎች መሆን አለባችሁ። ምክንያቱም አንዳንድ ጊዜ ይሄ ከኮምፎርት ዞን ብንወጣ መልሰን ደግሞ እንገባበታለን። ስለዚህ የውሳኔ ሰዎች ግን ከሆናችሁ መልሶ ወደዛ ነገር ላለመግባትና የምታልሙትን ሰው ለመሆን መጣር አለባችሁ። and ይሄ ሁሉ ነገር ደግሞ የሚጀምረው ከውሳኔ ብቻ ነው ማለት ነው። አሁን ካላችሁበት ወደፊት መድረስ የምትፈልጉበት ደረጃ ላይ ለመድረስ ያቺ ድልድዩዋ ወይም ደግሞ ያቺ ብሪጇ just simply አንድ ዲሲዥን እና ኮሚትመንት ብቻ ነው። ከዛ ነገር ስለመውጣት ዲሳይድ አድርጉ። ከዛ በኋላ ያንን ነገር መልሳችሁ ላለመግባትና ያ የምትፈልጉትን ነገር እስከምታገኙ ድረስ እስከመጨረሻው ድረስ መታገል አለባችሁ ማለት ነው። ሶ አሁንም ቢሆን የመመክራችሁ ነገር ምንድነው መሰላችሁ? enough is enough። like በቃ አቁሙ። አይሆንም ወይም ደግሞ አይጠቅማችሁ። አላስፈላጊ ጓደኞቻችሁን ከነሱ ጋር ግንኙነት አቁሙ። like completely cut አድርጉ። እኔ one of the best decision make አደረኩ ብዬ የማስበው ነገር ምንድነው? አንደኛ ክራውዴን መምረጤ ነው። ክራውዴን መምረጤ ስላችሁ ለምሳሌ አሁን እኔ ጓደኛ የለኝም ማለትም ይሄ በጣም የተጨናነቀ ክራውድ የለም። yes I have friends ነገር ግን I know ከነሱ ጋር መቼ እንደምገናኝ ለምን ፐርፐዝ እንደምገናኝ ከዛ ውጪ ግን መድረስ ለመፈልግበት ዓላማ እንዴት መጓዝ እንዳለብኝ አውቃለሁ። የውሳኔ ሰው መሆን ከፈለጋችሁ ከራሳችሁ ጋር በጣም ከባባድ ጥያቄዎችን ልትጠያየቁ ይገባል። ከራሳችሁ ጋር ሚቲንግ ሊኖራችሁ ይገባል። ከራሳችሁ ጋር በጣም ከባድ የሆኑ ኮንቨርሴሽኖችን ልታደርጉ ይገባል። ራሳችሁን ልትጠይቁ ይገባል። again እነዚህ ነገሮች መለማመድ ከፈለጋችሁ እንደ ኤግዛምፕል አንዳንድ ሰጣችኋለሁ። ለምሳሌ እኔ መጀመሪያ የምትጠይቁት ጥያቄ እናንተ ማን ናችሁ? so እኔ ለምሳሌ ከራሴ ጋር ይሄንን ኮንቨርሴሽን ሳድርግ የመጀመሪያ ያልኩት ነገር ምንድነው? እኔ ማን ነኝ ነው። እኔ ማን ነኝ ግን ስል ዲዲያ ነኝ፣ እድሜ እንደዚህ ነው፣ ከነዚህና እነዚህ ወላጆች ተወልጄ ነው እንደዛ ማለት አይደለም። like እኔ ማን ነኝ? well definitely እኔ ማለት የኤንቫይሮንመንት ፕሮዳክት ነኝ ወይም ደግሞ እኔ ማለት የሆኑ ሰዎች ኢንፍሉዌንስ ያደረጉ አስተሳሰብ ያለብኝ ሰው ነኝ። ነገር ግን ሪሊ ያ ነው ማንነቴ ወይንስ ከዛ ፋክተሮች የመጡ ናቸው? ይሄ እጅግ በጣም ከባድ ጥያቄ ነው። ምክንያቱም ጥያቄውን ራሱ አንደርስታንድ ካላደረጋችሁት የምትመልሱት መልስ በጠቅላላ የተሳሳተ ነው የሚሆነው። ስለዚህ ይሄንን ጥያቄ ለራሳችሁ ጠይቁ። ሁለተኛ የምትጠይቁት ጥያቄ ደግሞ ምንድነው መሰላችሁ? what do you want in life? በህይወታችሁ ውስጥ like really ምንድነው የምትፈልጉት? ምንድነው አቺቭ ማድረግ የምትፈልጉት? ቢዝነስ ፐርሰን ነው መሆን የምትፈልጉት? አስተማሪ ነው መሆን የምትፈልጉት? ዲዛይነር ነው መሆን የምትፈልጉት? or ደግሞ just simply travel ማድረግ ነው የምትፈልጉት? ምንድነው በህይወታችሁ የምትፈልጉት ነገር? ምክንያቱም እዚህ ምድር ላይ ስትመጡ እንደ ፋክተሪ ሰራተኛ ወይም ደግሞ እንደ ስሌቭ ይሄ በቃ ተወለድኩኝ፣ ትምህርት ቤት ገባው፣ ስራ ሰራው፣ ከዛ ገንዘብ አገኘው፣ ከዛ ልጆች ወለድኩ፣ ከዛ ብለብደ ከዛ በኋላ ሞትኩ። like what is this? አንድ ህይወት ነው ያላችሁ። ይችን ህይወታችሁን ደግሞ በስነ ስርዓት መኖር አለባችሁ። ይሄን ደግሞ ማድረግ የምትችሉት እነዚህን ጥያቄዎችን ስትጠይቁ ነው። ስለዚህ የምትፈልጉት ነገር ምንድነው? ዓለም እንደሆነ ሁሉ በእጁ ሁሉ በደጁ ነው። የምትፈልጉት ነገር ሁሉ it's out there and የምትፈልጉት ነገር ሁሉ ደግሞ የሆነ ሰው እጅ ጋር አለ። ስለዚህ እናንተም ያንን ነገር ማግኘት ትችላላችሁ። ምንም የሚጎላችሁ ነገር የለም። ስለዚህ ግን ማግኘት የምትፈልጉት ነገር ግን ምንድነው? ምክንያቱም እንደነገርኳችሁ ምንም ነገር ብትፈልጉ anything አለ like you can ask for anything ነገር ግን you cannot have everything። ስለዚህ ይሄንንም ስትጠይቁ በጣም ማይንድፉል ልትሆኑ ይገባል። and ሶስተኛው ደግሞ ከራሳችሁ ጋር በጣም እንድትጠይቁ የምፈልገው ነገር ምንድነው? የምትፈልጉትን ነገር ከማግኘት የሚይዛችሁ ነገር ምንድነው? what's holding you back? like actually achieve ለማድረግ ያዛችሁ ነገር ምንድነው? and don't give me this like አይ አገሪቷ ሁኔታ እኮ ነው፣ አይ ገንዘብ እኮ የለኝም፣ አይ እንደዚህ እኮ የለም። no that's not a reason። ይቅርታ አድርጎልኝ ያ ነገር ሪዝን አይደለም። ምክንያቱም እዚህ ቻናል ገና የመጀመራችሁ ከሆነ yes የማወራው ነገር completely ጅብሪሽኛ ነው የሚሆንባችሁ። ነገር ግን ከዚህ በፊት አብራችሁን የነበራችሁ ካላችሁና ቤተሰባችን ከሆናችሁ የማወራው ነገር ይገባችኋል። ፕላስ ደግሞ እኔ ከምን አይነት መንገድ እዚህ ቦታ እንደደረስኩ ታውቃላችሁ። ስለዚህ አሁንም የምነግራችሁ ነገር እሱ ነው። what holding you back? ሪዝኑ ምንድነው? ምክንያቱም አብዛኛውን ጊዜ የምትፈልጉት ነገርና ወይም ደግሞ ማግኘት የምትፈልጉት ነገር የያዘው ሪዝን is because ችግሩ እናንተ ጋር ስላለ ነው 100% ማለት ነው። ስለዚህ አሁንም ምንድነው የያዛችሁ ነገር? ያንን ነገር አቺቭ እንድታደርጉት የያዛችሁ ነገር ምንድነው? እሱንም በወረቀት ላይ መዘርዘር ትችላላችሁ። አራተኛው ደግሞ የምነግራችሁ በጣም ትንሽ ጠጠር ይላል። እሱ ምንድነው መሰላችሁ? እንበልና now ላቪንግ የሆነ ፋሚሊ ካላችሁ በጣም የሚወዳችሁ ቤተሰብ ካለ እንበልና የምትፈልጉት ነገር አለ። ነገር ግን ፋሚሊ ደግሞ የሚፈልግላችሁ ነገር አለ። እንበልና ያ የምትፈልጉት ነገር አሁን ትምህርታችሁን አቋርጣችሁ ቢዝነስ መክፈት ሊሆን ይችላል። ኦር ዩኒቨርሲቲ እስከናካቴው ትታችሁ ሌላ ነገር መጀመር ሊሆን ይችላል። ወይም ደግሞ መማር የምትፈልጉት ትምህርት ይሄ አይደለም ነገር ግን ሌላ ነው። ኦር ደግሞ ከሀገር ውጪ መውጣት ትፈልጋላችሁ። ወይም ደግሞ የሆነ ብቻ የምትፈልጉት ነገር አለ። ነገር ግን ቤተሰብ ያንን ነገር አይፈልግላችሁም። ስለዚህ ጥያቄው የሚሆነው would you stand against your parents? like ያ ሁሉ አክብሮ ወዶ ተንከባክቦ ያሳደጋችሁ ወላጅ
ኖ አይሆንም እንደዚህ ሊሆን አይችልም እኔ ወደፊት ኢንጂነር ሆነ ነው ማየት ያለብኝ እኔ ወደፊት ዶክተር ሆነ ነው ማየት ያለብኝ የሚል ወላጅ ቢኖር እናንተ ግን ያ ካልሆነ ፓሽናችሁ ወይም ማድረግ የምትፈልጉት ያ ነገር ካልሆነ would you stand against them? ይሄ እውነቱን ለመናገር ራሱን ችሎ አንድ ቶፒክ ቢወጣው ደስ ይለኛል ምክንያቱም እኔ ፐርሰናሊ እነዚህ ነገሮች ሁሉ ተቋቁሜ ስላለፍኩ ማለት ነው ሶ እናንተም ብትሆኑ would you do that? Like would you stand against them? Would you say no to them? ያን ነገር በደንብ አርጋችሁ ልመልሱ ይገባል ይሄን ጥያቄ ለመመለስ ጠንካራ ካልሆናችሁ in life ወደፊት ከባባድ ነገሮች እንኳን ቢመጡባችሁ የውሳኔ ሰዎች አትሆኑ ምክንያቱም ትንሽ ይዋን ነገር እንኳን መቋቋም ስለማትችሉ ማለት ነው now ይሄን ነገር ስናገር አንድ እንድታስተውሉ የምፈልገው ነገር ምንድነው ወላጅ አይሆንም ቢላችሁ ወላጅ ይሄን ነገር ብቻ አድርጉ ቢላችሁ ከፍቅራቸው የተነሳ እንጂ ከጥላቻ እንዳልሆነ ማስተዋል አለባችሁ ለዚህ ጥያቄ መልሳችሁ yes ከሆነ congratulations የምሬ ነው በጣም ጠንካራ ሰዎች ናቸው ነገር ግን አይ እንደዚህ ቢሆንስ እንደዛ ቢፈጠርስ ብትሉ ከሆነ ያው እንግዲህ ከራሳችሁ ጋር ትልቅ የብስራ ያስፈልጋችኋል ማለት ነው እኔም ደግሞ አንድ ከራሳችሁ ጋር እንድትጠይቁ የምፈልገው ጥያቄ ምንድነው ምንም አይነት ችግር ቢያጋጥማችሁ how confident are you like 10 ጊዜ ፌል ብታደርጉ ብዙ ሰው ሪጀክት ቢያደርጋችሁ how confident are you to get back up and not try it again now እኔ አሁንም መመክራችሁ ነገር ምንድነው እኔ እዚህ ደረጃ ከመድረሴ በፊት ብዙ ስህተቶችን ሰርቻለሁ ብዙ ሰው ነው ብሎኛል ብዙ ሪጀክሽን አጋጥሞኛል ነገር ግን I still made it and I'm so confident አሁን ላይ እንኳን ያሉኝ ስራዎች አምስቱንም ማለት ነው ሙሉ ለሙሉ ዜሮ ቢሆን ምንም ገንዘብ ባይኖርም I know how to make it ምክንያቱም ይሄን ነገር ሳደርግ የመጀመሪያ አይደለም ከገንዘብ አንፃር እንኳን አግኝቼ አጥቼ እነዚህ አይነት ህይወትን አሳልፌያለሁ and ከስራም አንፃር ልክ እነዚህ ተባረረ ቤቴ ቁጭ ከዛ በኋላ ለስራዬ የተለያዩ ነገሮችን አሳልፌያለሁ ስለዚህ I'm 100% confident ያለኝ ነገር ሁሉ በዜሮ ቢባዛ I know how to make it and that's the difference between በነገራችን ላይ የሪች ማይንድሴት እና የፑር ማይንድሴት የፑር ማይንድሴት አንዴ ካልተሳካ በቃ ይሄ ነገር አይሳካም ብለው ይተውታል ነገር ግን ሪች ፒፕል ገንዘባቸው የሚመጣው ከዚህ ስለሆነ even though ያን ነገራቸውን ሬቨናቸውን ወይም ደግሞ ገንዘባቸውን እንዳለ ብትወስዱባቸው they still be rich ምክንያቱም እንዴት ያን ነገር ማምጣት እንዳለባቸውና እንዴት መቆጣጠር እንዳለባቸው ስለሚያውቁ ማለት ነው so ይሄ ብቻ አይደለም like በጣም ብዙ ነገሮች ልላችሁ ይችላል ነገር ግን አሁንም ምላችሁ ነገር የውሳኔ ሰዎች ካልሆናችሁ ምክንያቱም የእያንዳንዳችሁ ችግር ይሄና ይሄ ማለት አልችልም እዚህ ቪዲዮ ላይ ነገር ግን የውሳኔ ሰዎች ካልሆናችሁ ግድ የለም like አሁንም የዛሬ 30 እና 20 40 አመት መልሼ ባገኛችሁ ተመሳሳይ ህይወት ውስጥ ነው የምትኖሩት and የቤተሰባችሁም ይሄ ከርስ አለ አይደል I don't know if you believe in that this poverty ወይም ደግሞ የፑር ማይንድሴት or whatever it is like የሆነ ከርስ ነገር አለ እሱን ብሬክ አድርጋችሁ የማትወጡ ከሆነ የእናንተም ልጃችሁ ተመሳሳይ ማይንድሴት ዳውንሎድ እያደረገ ነው የሚያድገው ስለዚህ ይሄን ነገር ማስቆም ያለባችሁ እናንተ ናችሁ እመኑኝ ይሄን ነገር ስናገር just ትንሽ የምትመስለዋን ለእንኳን ውሳኔ ቢኖራችሁ ነገ ትልቅ አውትካም ይኖራችኋል እንደዚህ ብላችሁ አስቡት ገና መጀመሪያ ስትጀምሩ ሁሉ ጊዜ ነገሮች ይከብዳሉ of course የውሳኔ ሰዎች ደግሞ ስትሆኑ ብዙ የሚያቀታችሁ ነገር አለ to the point even ሰው አያምንባችሁም ሰው ብዙ ነገር ይሏችኋል የተለያየ ነገር ይመጣል ነገር ግን ያንን ነገር የመቋቋም ደግሞ ችሎታ ያስፈልጋችኋል ያ ችሎታ ደግሞ ከመሬት አይመጣም የሚመጣው ሊትራሊ የውሳኔ ሰዎችና የአክሽን ሰዎች ስትሆኑ ብቻ ነው simple as that so ምንም ነገር ቁጭ ብላችሁ ባላችሁበት አይመጣላችሁም ቁጭ ባላችሁበት ምንም ነገር ሊሆን አይችልም የሥራ ሰዎች ስትሆኑ ይገባል and የውሳኔ ሰዎች ስትሆኑ ይገባል ማለት ነው now ወደፊት እንደዚህ አይነት ነገሮች ብዙ ነግራችኋለሁ እኔም ከህይወት ውስጥ እንዴት አንዳንድ ነገሮችን አቺቭ እንዳረኩና እነዛ ነገሮች ብሬክ አድርጌ እንዴት እንደወጣው አስረዳችኋለሁ ምናልባት ቀድም ደግሞ አንድ ነገር ሜንሽን አድርጌ ነበር እሱም ስለ ቤተሰብ ነው now እንደነገርኳችሁ እኔ የመጀመሪያው ውሳኔ ከቤተሰብ ጋር ያለኝ ነገር ቆርጬ ራሴን ማስቀደምና ለራሴ የሆነ ነገር ማዘጋጀት ነው ብያችኋለሁ እውነቱን ለመናገር ያንን ውሳኔ መወሰን እጅግ በጣም ከባድ ነው በተለይ ደግሞ ራሴን ለማንም ኤክስፕሌን አላደረኩም like simply ያደረኩት ነገር ምንድነው I cut them out completely like I don't know ይሄ ነገር like የዞዲያክ ሳይን የምታምኑ ከሆነ ካንሰሮች ብዙ ጊዜ like if we're done with something we're done and there's no such thing like ዛሬ ትቼ ከዛ በኋላ ነገ የሚባል ነገር የለም like we do like clean cut የሆነ ነገር relationship ላይ ሲመጣ ማለት ነው so that's what I did አይቆጨኝም ያን ነገር ማድረጌ and thank God አሁን ላይ የተሻለ ደረጃ ላይ ነው ያለሁት so አሁን ላይ ቤተሰቤ እንዳለ ይረዳኛል to the point even decision maker እንኳን እስከመሆን ድረስ ማለት ነው ቤት ውስጥ ሰውናም ነገር ቢጣላ እኔ ነኝ የምጠራው ብቻ I'm the mature one so ለማለት የፈለኩት ነገር ምንድነው የመጀመሪያው ውሳኔያችሁ በጣም ይከብዳል understand that እና ብዙ ስትራግል ታደርጋላችሁ ይሄንንም ወቁበት ነገር ግን ግድ የለም በኋላ ላይ what if ከምትሉ እና ሁሉ ነገር አልፏችሁ ጊዜያችሁ አልፏችሁ ከምትቆጩ አሁን ላይ የውሳኔ ሰዎች ነው and በጣም ደግሞ ጠንካራ ሰዎች ልትሆኑ ይገባል